ሰላም ጤና ይስጥልን ውድ የአዲስ ቤተሰቦች ዛሬ ቦሌ ቡልቡላ ገኛለሁ እዚህ በመጣውበት አላማ 460 ኮንደሚንየም ምን ላይ እንደደረሰ ለማየት ነው መንገዶቹ በተለይ አስፋልት እየተሰራ ነበር ባሁን ሰዓት ያለው ሁኔታ አብረን እንመልከት ወዲ ተመልካቾቼ የምትመለከቱት ከፊታችን ያለው የቦሌ ቡልቡላ 460 ኮንደሚንየም ነው ባለፈው አመት ለባለቤቶቹ በውል ተላልፏል ነገር ግን ባለቤቶቹ እስካሁን አልገቡበት ምክንያቱም የውስጥ ስራዎች ያላለቁ ስራዎች አስፋልቶች እንዲሁም አንዳንድ ቤቶች በግማሽ ያክል ተወሰኑ አላለቀም ነበር ዘንድሮስ ምን ይመስላል የሚለውን ለመቃኘት ብቅብያለሁ ብዙ ባለቤቶች ቤታችን ይሰጠን እያሉ ነው የቢክራይ እና ክፍያ ተደረቡብናል እያሉ ነው የ460 የቦሌ ቡልቡላ ብቻ ሳይሆን በጠቅላላ ብዙ ሳይቶች ላይ አለ መገናኛ አስኩ አያት አለ እንደዚሁም ገርጂ አለ በተለያየ ቦታ ያሉት በሙሉ አልተጠናቀቁም እስቲ ይሄ አስፋልት አልተሰራም ነበር አብረን ወደ ላይ ድረስ እየተጓዝን ጎብኘው በዛውም የቤቱንም ሁኔታ ታዩታላችሁ ተመልካቾች እንደምታዩት እንግዲህ የመሃል አስፋልቱ ግራና ቀኝ አልቆ ያግረኛውን በግራ በኩል እየተሰራ ይታየኛል። ይህ ቦሌ ቡልቡላ 460 ነው። የሁሉ መንገድ እንግዲህ ባውን ሰዓት ተጠናቋል። ወደ ጎንም እንዳይሁት በቤቶች መሃል ያሉት መንገዶች እየተጠናቀቁ እንደሆነ አይቻለሁ። ላይ ድረስ እንወጣለን። ውድ ተመልካቾች አካባቢው እንድትቃኙት እንግዲህ ጋብዣለሁ። በጎን ያለውን ምስል በሞባይል ቀርጽኩትን ማለፍ ቆየት ብዬ አቀርብላችኋለሁ በዚህ ቪዲዮ ላይ የሚቀርብ ይሆናል እንግዲህ ዛካባቢ ያሉትን ሰዎች እንደጠየቁት አሁን የተወሰነ ስራዎች ውስጥ ስራዎች እንዳሉ አንዳንድ ነገሮች እየተሰሩ እንደሆነ ነገር ግን በቅርብ ጊዜ እንግዲህ የሚያልቅ እንደሆነ ነግረውኛል በርግጥ ከባድ ነው ቤት ባለቤቶቹ ብዙ አመት ተጠብቀው ካገኙ በኋላ እንግዲህ ተጨማሪ አመት እየጠበቁ ይገኛሉ። በዚህ በኩል እንግዲህ መንግስት ትኩረት ሰጥቶት ለባለቤቶቹ በፍጥነት እንዲያስረክብ በተመልካቾች ስም ጠይቃለሁ። የሌሎችንም ሳይቶች እንግዲህ ዞር ዞር ብዬ ማቀርብላችሁ ይሆናል። ቢያንስ አስፋልቱ ማለቁ አንድ ነገር ነው፣ ደስ የሚያሰኝ ነገር ነው። ግን አሁንም እንግዲህ ብዙ ሺ ሰው የሚጠብቀው ብዙ ሰው ገንዘብ አውጥቶበት ተደራቢ የቤት ክራይ እየከፈለ ያለበት ጉዳይ ከምንም ነገር ቅድሚያ ተሰጥቶት እንዲሰራ ክትትልም እንዲደረግበት የከተማ አስተዳደር ትኩረት እንዲሰጥበት እንጠይቃለን። በጣም የሚያምረው የቦሌ ቡልቡላ 460 ኮንዶሚኒየም ቃኙት። አብራችሁን ቆዩ።